ሰላም ሰላም፣ ጤና ይስጥልኝ ውዶችዬ፣ እንዴት ናችሁ? ሁሉ መልካም፣ ሁሉ ሰላም? እግዚአብሔር ይመስገን፣ እኔ ጋር ሁሉ መልካም ነው፣ ሁሉ ሰላም ነው። ዛሬ በሌላ ቪዲዮ በቀጣይ ቪዲዮ ተመልሼ መጥቻለሁ። ከዚህ በፊት ባለፈው ቪዲዮ የጓደኛን ባህሪ የማይወክሉ ጓደኛ የሚለውን ስም ያዙ፣ ነገር ግን ጓደኛ አያደርገውም በቃ የሚባል መጥፎ ባህሪያትን አምስቱ ነግሬያችሁ ነበረ። ዛሬ ደግሞ አምስቱን እነግራችኋለሁ ማለት ነው። በመጀመሪያ ለቤቴ አዲስ የሆናችሁ ሰዎች ሰብስክራይብ ማድረግ እንዳትረሱ። በመጀመሪያ እንኳን ወደ ቤቴ በሰላም መጣችሁ፣ አመሰግናለሁ። ከዚህ በፊት ለቤቴ እንግዳ ያልሆናችሁ የቤቴ አባል የሆናችሁ እንኳን በድጋሚ መጣችሁ እላለሁ። ወደ ተራ ቁጥር 6 እንሄዳለን። ተራ ቁጥር 6 አንቺ ብቻ የምትፈልጊያት ከሆነ ጓደኛሽን ጓደኛዬ ነኝ ብለሽ ጓደኛዬ ነች ብለሽ የምታስቢያትን ሴት አንቺ ብቻ ወይ ደግሞ አንተ ብቻ ከሆንክ የምትፈልገው ወይ አንቺ ብቻ ከሆንሽ የምትፈልጊያት እሷም ጓደኛሽ አይደለችም። ምክንያቱም ጓደኝነት በሁለታችሁ መሀል እኩል ሲሆን ነው። አንቺም ስትፈልጊያት እሷም ስትፈልግሽ፣ አንቺ ስትረጃት እሷም ስትረዳሽ፣ በክፉሽ ሰዓት አብራሽ ስትሆን፣ በክፉዋ ሰዓት አብረሻ ስትሆኚ፣ በደስታሽም አብራሽ ስትሆን፣ በደስታዋም አብረሻ ስትሆኚ፣ እንዲህ ማውራት እንኳን ስትፈልጊ በቃ ልታገኛት የማትደክሚ ስትሆን ያቺ ጓደኛሽ ነች። ነገር ግን አንቺ ብቻ ከሆንሽ የምትፈልጊያት እሷ የማትፈልግሽ፣ አንቺ ከሆንሽ ሁል ቀን እየደወልሽ እንገናኝ የምትያት ከሆነ፣ አንቺ ብቻ ከሆንሽ ፕሮግራም እያደረግሽ ቤትሽ እንትን የምትያት ከሆነ የምትጋብዣት ከሆነ በቃ አንቺ ብቻ ከሆንሽ ሁሉ ነገር ጓደኝነታችሁ እንዲጠብቅ የምትሰሪው ይህም ጓደኝነት አይደለም። እሷ በቃ ቁጭ ብላ ተደላድላ ከአንቺ የሚመጡ ነገሮችን ብቻ ነው የምጠብቀው ማለት ነው። ስለዚህ እንደዚች አይነቷንም ከህይወትሽ ራቅ አርጊያት፣ ወይ ደግሞ ከህይወትህ ራቅ አርገው። ጓደኝነት እኩል ስትፈላለጉ፣ እኩል ስትፈልግሽ፣ አንቺም ስትፈልጊሽ ስትፈልጊያት ስታገኛት፣ ስትፈልግሽ ስታገኝሽ፣ ያ ሲሆን ነው ጓደኝነት መልካም የሚሆነው። ሰባተኛው ደግሞ ጥቅመኛ። እኚህ ደግሞ ከባዶቹ ናቸው። ጥቅመኛዎች ብዙም ጊዜ ስትፈልጓቸው አይገኙም። ወይ ቢዚ ነኝ ይላሉ። የሆነ ነገር ፈልገሽ በቃ አንቺ ልታገኛት ወይ በቃ ከፍቶሽ የምታወሪው ሰው ፈልገሽ ደውለሽ ልታወሪያት ብትፈልጊ ወይ ሀሳብ እንድትሰጥሽ የሆነ ተጨንቀሽም ሊሆን ይችላል ብቻ ልታናግሪያት አንቺ ስትፈልጊያት አይመቻትም። በቃ አይመቸኝ ነው የምትልሽ። የሆነ የምትሄድበት ቦታ እንዳለ ነው የምትነግርሽ። ቢዚ ነች፣ በቃ አትገኝም። ነገር ግን እሷ የሆነ ነገር እንዲደረግላት እንድታደርግላት አንቺ እንድትሰሪላት እንድትሳሳኪላት የምትፈልገው ነገር ግን ካለ በእጅሽም በእግርሽም የገባሽበት ገብታ ታገኝሻለች። ሌላ ጊዜ አይመቸኝም የምትለዋ ሴትዮ በማጠብቂው ጊዜና ሰዓት ያለሽበት ድረስ ነው ከተፍ የምትልልሽ። እቺም ጥቅመኛዋ ነች። አንቺ ስትፈልጊያት ማትገኝ ከሆነ እሷ ብቻ ስትፈልግ በመሳሰስ ብላ ያለሽበት ድረስ መታ የምታገኝሽ ይህንን አድርጊልኝ ይህንን አድርጊልኝ የምትልሽ ከሆነ እችም ጥቅመኛ ነች። አታስፈልግሽምና ከህይወትሽ አርቂያት። በጊዜ እጥፍ መታጠፊያሽ ፈልገሽ እጥፍ ነው ከእንደዚህ አይነቱም ማለት ነው። ስምንተኛ ደግሞ የአንቺን ጥቅም ብቻ መስማት፣ የአንቺን ሚስጥር ብቻ መስማት የምትፈልግ ወይ ደግሞ የአንተን ሚስጥር ብቻ መስማት የሚፈልግ ለምሳሌ ባለትዳር ከሆነች ወይ ደግሞ ጓደኛ ቦይፍሬንድ ካላት ደስተኛ አይደለችም። አንቺ እያወቅሽ ደስተኛ ያለ መሆኗን ነገር ግን አንቺ ጋር መታ በቃ የአንቺን የሆነች ነገር ብቻ ጉዳትሽን በቃ ወይኔ እንደዚህ ሆኜ ከባለቤቴ ጋር እኮ እንደዚህ ሆኜ ወይ ከቦይፍሬንዴ ጋር እኮ እንደዚህ ተጣልተን እንደዚህ ተኳርፈን በቃ የአንቺን ነገሮችን ብቻ መስማት የምትፈልግ ስለ እሷ ነገር ግን አንቺ ጥሩ ነገር ውስጥ እንኳን እንዳልሆነች እያወቅሽ አትነግርሽም። እንድታቂባትም አትፈልግም። አንቺ እኮ ታቂዋለሽ፣ ኦልሬዲ አውቀሽዋል። ከሌላ ሰው ሰምተሽ የሚሆን ብቻ በሆነ አጋጣሚ አውቀሽዋል። አንቺ ታቂያለሽ ያለችበትን ሁኔታ። ነገር ግን ለአንቺ በቃ ልትነግርሽ አትፈልግም። በቃ ከአንቺ ያነሰች አድርጋ ነው የምታስበው። ስለዚህ ምንም አይነት ነገር ለአንቺ አትነግርሽም። ነገር ግን የአንቺን መስማት ያስደስታታል። በቃ የሆነ እንደ ጥማት ነው የምትጠብቀው የአንቺን። በቃ እንዴት ሆንሽ? ምን ላይ ደረሽ? ከምን አደረግሽ? በቃ እንዴት ሆናችሁ? እንዴት አደረጋችሁ? ከአንቺ ለመስማት ያላት ነገሯ በጣም በጣም ከፍ ያለ ነው። ነገር ግን ከእሷ ጎን ምንም የምትሰሚው ነገር የለም፣ አይኖርም። መጥፎ ነገር ውስጥ እንኳን እየሆነች እያወቅሽ በጣም ጥሩ ሁኔታ ውስጥ ነው ያለሁት፣ በጣም መልካም ነገር ውስጥ እንደሚደበድባት እንኳን እያወቅሽ ቦይፍሬንዷ ወይ በኋላም ሊሆን ይችላል ቦይፍሬንዷም ሊሆን ይችላል እንደሚመታት እንኳን እያወቅሽ
በጣም አንቀባሮ እንደሚያኖራት በጣም በጥሩ ሁኔታ ውስጥ እንደሆነች በጣም እንደሚንከባከባት አርጋ ትፎግርሻለች። በቃ እሷ ለራሷ የበታችነት ስሜት ነው የሚሰማት። ያ የበታችነቷን ግን አንቺ ጋር መጣ በእንደዚህ አይነት መልኩ ነው የምታልፈው። በቃ ያንቺ ነገሮችን ያንቺ በቃ ያንቺን መመስማት ያንቺን የተጎዳ ነገር ማዳመጥ ያንቺን የተሰበረ ነገር ማዳመጥ ያንቺን ችግር መስማት መልካም ነገርሽ በቃ የሆነ የጎደለብሽን ያጣሽውን ነገር ስታወሪ ደስ ይላታል። በቃ ያ ነገሯ ያረካታል ዮሬ አምሮቷና እንደዚህ አይነት ጓደኛም አያስፈልግም። ያንቺን ብቻ እየቀዳች እሷ የራሷን በራሷ አርጋ እንትን የምትል ከሆነ ከእንደዚች አይነቷም በጊዜ እጥፍ ነው አታስፈልግም። ዘጠነኛዋ ደግሞ ያንቺን ነገር የምታሳንስ ወይ ደግሞ የምትንቅሽ ስትንቅሽ እንደዚህ እንቅሻለሁ አትልሽም። ነገር ግን ያላትን ንቃት እና በቃ ንቃት የምታውቂው በምታደርጋቸው ነገሮች ነው። ከምታደርጋቸው ነገሮች ውስጥ ለምሳሌ እንበል የሆነ ነገር ለራሷ ትገዛና በቃ የሆነ ዋጋው የወረደ ነው ወይ ደግሞ ኳሊቲው ይሄን ያህል አይደለም ብላ የምታስበውን ትሰጥሻለሽ ለአንቺ። ከዛን ወይ ለብሰሽው ወይ ስታየው ከአንቺ ጋር እንዴት አምሮብሻል ይሄ ነገር እኮ በቃ እኔ እኮ ዋጋው ምን ሰ በጣም ርካሽም ነገር ነው ኳሊቲውም ደስ አላለኝም እና አንቺ ጋር ግን በጣም አምሮብሻል የምትልሽ ከሆነ ይሄ ንቀት ነው። ጓደኛሽ ለእሷ የማይመቻትን ነገር ለአንቺ እሷ የምትጠላውን ነገር ለአንቺ የምትል ከእሷ እንዲበቃ ንቃ ጥላ እንትን ያለቻቸውን ነገሮች ሰብስባ ለአንቺ የምትሰጥሽ ከሆነ ይሄ ከንቀትም ንቀት ነው። ጓደኛ ሲጀመር እሷ የጠላችሁን ነገር አንቺ እንኳን ልትገዥ እንኳን እንትን ካሰብሽ ይሄ ነገር እኮ እኔ ከለሩን አልወደድኩትም ወደሽዋል በቃ እርግጠኛ ሆነ አለ አይደለም። ያንቺንም ምቾት የምትጠብቅልሽ ያንቺንም ፍላጎት የምትጠብቅልሽ እሷ የጠላችሁን ነገሮች እንዳለ ለአንቺ የማትፈልጋቸውን ነገሮች ለአንቺ ከሰጠችሽ በኋላ ደግሞ እያወረደችሽ እንደዚህ ፊት ለፊት አይባልም። ፊት ለፊት ከሰጠች ሰጠች እንደ ከለሩን ባትወደው እንኳን ምናልባት አንቺ የምትወጂ እንኳን ከሆነ ሰጠችሽ ተመቻት ዝም ነው የሚባለው። ዝም ማለት እንኳን ካልቻለች ባትሰጥሽ ይመረጣል። ከሰጠችሽና እንደዚህ የምታወራ ከሆነ ስፔሻሊ አፍ አውጥታ ደግሞ እንደዚህ የምትናገር ከሆነ ይሄ ግልጽና ግልጽ የሆነ ንቀት ነው። ከንቀትም ንቀት ነው። እንደዚህ አይነቷ ደግሞ አታስፈልግሽ። በጣም መጥፎ ነች። የምትፈርድብሽ አስረኛዋ ደግሞ የምትፈርድብሽ ወይ ደግሞ የምትፈርድብክ የሰው ልጅ በህይወት ውስጥ በጣም ያጠፋል። እናጠፋለን፣ እንሳሳታለን፣ አንቺም ታጠፊያለሽ። ግን በዛ በጥፋትሽ የምታርምሽ የምታስተካክልሽ ሳይሆን ያቺ ትንሽዬ ጥፋትሽን ይዛ እኝኝኝኝኝኝ እያልሽ በቃ አናት አናትሽን በነገር አናት አናትሽን እሷን አልነካትም እኮ ምናልባት ያጠፋሽው ጥፋት እኮ እሷን የሚነካ ወይ እሷን የሚጎዳ ነገርም ወይ ደግሞ እሷን የሚመለከታት ነገርም እኮ ላይሆን ይችላል። ጭራሽ አይመለከታትም። ነገር ግን በቃ ያጠፋሽው አንቺ ነሽ። የሆነ ነገር አጥፍተሽ ነው ወይ ከሌላ ሰው ጋር ተነጋግረሽ ወይ ከሌላ ሰው ጋር ተጋጭተሽ ብቻ የሆነ ነገር ተከሰተ፣ ጥፋተኛ አንቺ ሆንሽ። በዛ በጥፋተኝነትሽ አንቺ የሚሰማሽ አንቺ ነሽ፣ ሊሰማሽ የሚገባው አንቺ እንጂ እሷ አይደለችም። በዛ በጥፋተኛነትሽ ላይ መጸጸትሽን እያየች አናት አናትሽን የምትወቅርሽ የምትጨምርልሽ በብላይ ምድር በሳት ላይ ጋዝ መጨመር ነው የሚባለው። እንደዛ የምታደርግሽ ከሆነ በቃ ይቺን በጊዜ ተላቀቂያት። ምክንያቱም የሰው ልጆች እናጠፋለን። እንግዲህ በትንሽ እንዲትምትልሽ ከሆነ በቀጣይ ወደፊት አብረሽ በቀጠልሽ ቁጥር ደግሞ ሌሎች ጥፋቶችም ይኖራሉ። ሰዎች ነን፣ ታጠፊያለሽ፣ የሆነ ነገር ይከሰታል። እሷም እንዲህ እየተከተለችሽ ስህተትሽን ሆነ ብላ እየበረበረች አናት አናትሽን በኩርኩም በነገር ኩርኩም የምትኮረኩምሽ ከሆነ እቺም አታስፈልግሽም። ጓደኛ ጥፋት ብታጠፊ ስህተት ቢኖርሽ ለዛ ለስህተትሽ እርማት ጥፋትም ከሆነ ጥፋትሽን ለማስተካከል የሆነ በጥፋተኝነትሽ ተጸጽተሽ ራስሽን እየጎዳሽ እንኳን ከሆነ ከዛ ነገር ውስጥ እንድትወጪ የምታበረታታ መስመር የምትፈልግ ራስሽን እንዳትጎጂ በጸጸት የምታጽናና ጥፋት ማጥፍተሽ ከሆነ ኢትስ ኦኬ በቃ የሆነ ሆነ ስህተት ነው የሆነ ሆነ ግን በቃ ለወደፊት እንደዚህ መሆን ይችላል የምታስተካክልልሽ ለችግርሽ ሁሉ ሶሉሽን የምታዘጋጅ ያቺ ነች ጓደኛ እንጂ ጥፋትሽን ጥሩ ነገር ስታደርጊ እኮ አትናገርሽም ጭራሽ ወይ ደግሞ ሞራል አትሰጥሽም ወይ ብላ ነው የምታልፍሽ። ጥሩ ነገር ብታደርጊ ነገር ግን ጥፋትሽን ሆነ ብላ አነፍንፋ እየፈለገች
አናታናትሽን በነገር የምትኮረኩብሽ ከሆነ እቺንም በሩቁ ነው ማድረግ ያለብሽ። እንዴ እኝንና እኝን የመሳሰሉትን ካጠገብሽና ከዙሪያሽ ማራቅ ግድ ይልሻል ማለት ነው። እንግዲህ ውዶችዬ የዛሬ ቪዲዮዬ ይሄንን ይመስላል። ትወዱታላችሁ ብዬ ገምታለሁ። ሐሳብ አስተያየት ካላችሁ አስፍሩልኝ፣ በደስታ አቀበላለሁ። እንግዲህ አዲስ ሆናችሁ ሰብስክራይብ ማድረግ እንዳትረሱ። ቤተሰብ እንሁን። በሌላ በቀጣይ ቪዲዮ እስክንገናኝ ድረስ በእያለንበት ቸር ነው። ባይ ባይ።